የተደፈረችውን ሚያስናና አለዋዬ ሕፃናት የወደቀን የሚያነሳ አለወይ ይህስ ዘመዴ ነው ይህስ የሀገሬ ልጅ ነው እያሉ የለቀሙ ነወይ አለወይ ገሎ አርፎ መተኛቱ ስንደት ይሆናል እንደት ይሆናል ምስቱን ዘመድ ባሏ ዘመድ ሲገለው እንዴት አርፎ ጎኑ ይተኛል አለወይ አለወይ አረ ያሳዝናል ያሳዝናል አረ ያስለቅሳል ያስለቅሳል አረ ያስለቅሳል ሕፃናት ወርቆ መንገድ ላይ የሚያነሳ አተው ሲንከራተቱ ማነው ደርሶ አንስቶ የሚያጎርሳቸው አቤት ጌታ ሆይ አዳናችው ጌታን አውቆ የእግዚአብሔርን ስም ለመጥራት የሚያፍሩ ያሉ ሁሉ ሀገራትን አረ የቀረበላቸው ብቻ ጌታ ማዳኑ እሱ ብቻ መሆኑን እንዲያውቁ ልቦና ስጣቸው ጌታ ሆይ ጌታ ሆይ ያውቃሉ ወይ ጌታን ሲጠሩ
ማን ኢየሱስ እንደሆነ ቢያውቁ ቢገምቱ ያለሱ አይጠሩም ሁሉ ጌታ ብቻ ነው የሚያድነው ወደሱ ተመለሱ ንሳም ግቡ ኢየሱስ ብቻ ነው የሚያድነው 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 የሚያኖረው ፍቅር የሞላበት የሚራራው ነፍስ የሚራራው ኃይል ያለበት የሚያስተጋ ወደሱ የሚያስተጋ ልጆቼ ሆይ አለዋችሁ የሚል ጌታ ካጠገብ ነው ከጎናችሁ ነው አዳምጡት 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 ጌታን አዳምጡት ያለሱ ፍቅር የለም ያለሱ መኖር የለም ወደ ጌታ ተመለሱ ላለው ሌላ ሁሉ አያዋጣም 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 ጌታ ብቻ ነው የሚያድነው ና ወደ ኢየሱስ ናይ ወደ ኢየሱስ እግዚአብሔር ፍቅር ምን እንደሆነ ታያለሽ ና ወደ ኢየሱስ እሳትን የሚነደውን የሚያጠፋው ኢየሱስ መሆኑን ታያለሽ ናይ ወደ ኢየሱስ ናይ ወደ ኢየሱስ ና ወደ ኢየሱስ ናይ ወደ ኢየሱስ ናይ እሱ ብቻ ነው የሚያወጣው ለዚህ ቻለ እንደሁሉ